እንኳን አደረሳችሁ እንኳን አደረሰን ዛሬ ተገናኘነው የኩባንያችንን የ2015 ዓመተ ምህረት የሥራ አፈጻጸም ልናሳውቃችሁ ነው ማለት ነው ውድ የኢትዮ ቴሌኮም ቤተሰቦች ከፍተኛ ሥራ አመራሮች ውድ የሚዲያ አጋሮቻችን እንደወትሮ ሁሉ ዛሬም ከኛ ጋር ስላላችሁ ጥሪያችንን አክብራችሁ በዚህ ስለተገኛችሁ እጅግ አርግ ያመሰግናለሁ አመቱ ስንጀምር ኩባንያችን ሊድ ግሮዝ የተሰኘ ስትራቴጂ ቀርጾ ወደ ሥራ መግባቱን በዚሁ ቤት እናንተ ባላችሁበት የሚዲያ አጋሮቻችን ይፋ ማድረጋችን ይታወቃል ማለት ነው። ይህ እንግዲህ ተግባራዊ የተደረገው ሊድ ግሮዝ ስትራቴጂ ቢዮንድ ኮኔክቲቪቲ የምንላቸውን ዲጂታል ኢትዮጵያን እውን ለማድረግ በዚህም ምርታማነትን ውጤታማነትን አዳዲስ የሥራ ዕድሎችን ለመፍጠር የሚያስችሉና የፋይናንስ አገልግሎት በተለይ የዲጂታል ፋይናንስ አገልግሎቶችን በማስፋት አካታችነትን በማረጋገጥም ጭምር የዲጂታል ኢኮኖሚን በማሳደግ ሀገራችን ተወዳዳሪ እንድትሆን ማህበረሰባችን ደግሞ ከዲጂታል ዓለሙ ተጠቃሚ እንዲሆን አለመን ተግባራዊ ያደረግነው ማለት ነው። በዚህ አንድ አመት ውስጥ በርካታ ከመሰረታዊ የቴሌኮም አገልግሎት ባሻገር የምንላቸውን አገልግሎቶች ለእናንተ ለውድ ደንበኞቻችን አቅርበናል። በዚህም ብዙዎች በተለይ የንግድ ተቋማት ኢንተርፕራይዝ ድርጅቶች የምንላቸው ለደንበኞቻቸው ተደራሽ ለመሆን ምርትና አገልግሎቶቻቸውን ካሉበት ሆኖ ለማቅረብ ጭምር በእጅጉ ያገዛቸውን በርካታ አገልግሎቶች በዚሁ በጀት አመት እውን ያደረግንበት ነው ማለት ነው። በዚህ በጀት አመት በተለይ የሞባይል ኔትወርክ ከቨሬጃችንን ሽፋኑን ለማስፋት በርካታ ስራዎች ሰርተናል። እንደዚሁም ደግሞ የብሮድባንድ አገልግሎታችንን ለማስፋትና ቀደም ብዬ እንደጠቀስኩት ተቋማት ተወዳዳሪ መሆን እንዲችሉ ውጤታማ መሆን እንዲችሉ ቢዮንድ ኮኔክቲቪቲ የምንላቸውን አገልግሎቶች ለመስጠት የሚያስችሉንን ሰፊ መሰረተ ልማቶች ስንሰራ ወይም ተግባራዊ ስናደርግ ቆይተናል። ለዚህም በርካታ ፕሮጀክቶች ተቀርጸው ወደ መሬት ወርደዋል ማለት ነው። ላብነት ያህል ለመጥቀስ በዚህ በበጀት አመት ባስፋፋናቸው በተለይም በዋየርለስ ሞባይል ኔትወርክ ላይ በሰራነው የፕሮጀክት ማስፋፊያ ተጨማሪ 9.5 ሚሊዮን ደንበኞችን ማስተናገድ የሚችል አቅም ፈጥረናል። ይህ ማለት ቀደም ብሎ ከነበረን የማስተናገድ አቅም ተጨማሪ የፈጠርነው ማለት ነው። በበጀት አመቱ 2689 የሞባይል ቢቴሶቻችን ላይ የካፓሲቲ አፕግሬድ ወይም ተጨማሪ አቅም ፈጥረናል ማለት ነው። እንደዚሁም በበጀት አመቱ 562 አዳዲስ የሞባይል ጣቢያዎችን በተግባራዊ በማድረግ አሁንም ቀደም ብዬ እንዳልኩት ተጨማሪ የማስተናገድ አቅማችንን ማለት ነው ለማሳደግ እድል ፈጥሮልናል። እንዲሁም በዲጂታል ዓለም አንደኛውና ወሳኙ የሆነው ነገር ደንበኞች ኢንተርኔትን አክሰስ የተለያዩ አፕሊኬሽኖችን አክሰስ ለማድረግ ከሚፈልጓቸው ነገሮች አንዱ የ4G አገልግሎት እንደዚሁም የአድቫንስድ 4G አገልግሎት ነው ማለት ነው። በዚህ በጀት አመት ብቻ ተጨማሪ 164 ከተሞች የ4G አገልግሎት እንዲያገኙ በሰራናቸው ፕሮጀክቶች አስችለናል ማለት ነው። በዚህም በአጠቃላይ በአሁኑ ሰዓት በሀገራችን 300 ከተሞች የ4G እና አድቫንስድ 4G አገልግሎት እንዲያገኙ ሆኗል ማለት ነው። ይህ አንዱ የበጀት አመቱ ውጤታችን ነው ማለት ነው። በዚህም ምክንያት ቀደም ሲል የነበረው የ4G ከቨሬጃችን 20% ከቨሬጅ ነበርን ወደ 33% እንዲያድግ እድል ፈጥሯል ማለት ነው። ይህን 4G ማስፋፋት ብቻ በቂ አይሆንም። ደንበኞቻችን ይህንን የ4G እና አድቫንስድ 4G እንደዚሁም 5G ጨምሮ ያሉ ኔትወርክ አክሰስ ማድረግ እንዲችሉ የስማርትፎን ወይም ዘመናዊ ቀፎ የምንላቸውን ለደንበኞቻችን ማግኔት የሚችሉባቸውን የተለያዩ አማራጮች በመጠቀም በበጀት አመቱ 1.1 ሚሊዮን የሞባይል ቀፎዎችን ለገበያ አቅርበናል ማለት ነው። ይህንንም በማድረጋችን ቀድሞ ከነበረው የዲቫይስ ፔኔትሬሽናችን ወይም የአጠቃላይ የሞባይል ቀፎ ፔኔትሬሽናችን አቅርቦታችን ወይም የደንበኞቻችን ተጠቃሚ ቁጥር ማለት ነው 42% እንዲሆን ሆኗል ማለት ነው። ይሄን በእጅጉ ያደገበት ነው በበጀት አመቱ ዋና ዋና ከምንላቸው ስትራቴጂክ አቺቭመንት ምንላቸው ስትራቴጂክ ትኩረት ሰጥተናቸው ስንሰራባቸው የነበሩ ጉዳዮች እንደመሆናቸው ከዚህ በተጨማሪ የብሮድባንድ ተጠቃሚዎቻችን በአሁኑ ሰዓት በሰፊው በተለይ የንግድ ተቋማት
يا منجست تقامات إندزيو منجست علون تقامات برودبان داخل غلوس لين دمت استوسط بتهلي تعريف لاينا إنتري بارير من لاشون بركاتا ما شاشو سنادر كباشو بمقويتاتشو بزودن بتشون يا برودبان داخل غلوس تتك أمينا تشو تتك أمي مهم بتشا سايحون يا داخل غلوتونم سبينا تشونم أبغريدي يا درغو كباري يا تشو يميسراون سرا التافان ديهون لدم بنيو تشو تدرشين ديهون يسروي جنيان إيهن تكتلو يدم بنيو تشو في اللاغو تحسابي هذا الرجع، أهونم تجمع ماري، كلت ما توهاس منتشين، دم بنيوش ماستنا قدي ميتشل يا برودباند أقل غلط مالتنا، أكم فترنا النزي وانا وانا، ببجت ثامت وياكنا وانا شو بروجكتوش ناتشو 5G، كدي سبعة بتجمع ماري، بزيو بجت ثامت، كدي سبعة وجي أداملاي، لاونش هذا الرجع نبت، كلاود سوليشن. Enterprise solution and the smart education, smart agriculture, lilo chinimch amro malesno, kubani yawch, cloud based hone, agel glutochin in diagenu, bezihu bejetamet, beyond connectivity al nachon, one no anami balu, benya sector malesno, tagabarae we had a regnabet, uni had a regnabetna, berkata dan benyuchim, yeziagalut, tatak ami honu betno malesno, betele cloud, modular data center in Manilo, dan benyuch, enterprise dan benyuch, yrasachon data center. مگم باسایت ابگ باچو برکات بانکوچ نالیلوچم تقواماتچ امرو بینیا کلاود لای اندزیم دمو موجلار داتا سنتر لای بگل لالو اگر گروت هچوچون مست اتیم میچلو بد خونیتا فترانال مالتنو بازیو بجت آمد بدام بترو خونیتا که کنار ورناچو استراتژیک سراغچ آندو یه تیلی بر راگل گروت هچنن ماسفات هچنن سوپراب یزی آندو اکنون مالتنو بازیو بجت آمد اونی ادر رگنو فینته کوچن اگر گلو تو چیل لمس فات بلن تگواره که در رگ ناتشو مکاکل آندو یا تلیبر سوپر آپاچن نو مالش نو بزی مکنیت کسلا سبلای مینی آپوچ سوپر آپاچن لهونو برکات تا قامات بگل لالو اگر گلو تاچون به سوپر آما کنینت ل ایتی تلیکوم یه تلیبر دنبنیچ کسلا سرعت میلیم بلای لهونو دنبنیچ اگر گلو تاچون تدر رشی در رکوبت کفی یاسرعت من دزیون اونی ادر رگن بات نومالت نو لیلاو به دیجیتال ترانسفورمیشن بتهلی به گرچن به سفیوی تلی ایو تقوامت لی استراتژیک بهونو گودایوش لی هفتن باقبابو کمیت دکم انصار دیجیتال ترانسفورمیشن ل مافاتن تیلیکوم گنبار کدمینا یه تج آوته گنجان لابن نتیاهل یا نداج درگومالن نوستنچلال بزیهو به جتامت نو یا نداج درگومان به دیجیتال سیستم تاگزو تقواره اندی در رگ گنبار کدمینا وسیدن تقواره ادر رگ نو زاری لای فرئون بتهلی ایو مدرکوش نا یا میملکه تاچو بالد شکل سیگلز ات اندسام ماچوز جیگوت اتامای هونه فری یا یه نبت نو مالت نو اندزیهم بزیهو به جتامت تقواره کادر رگ ناتچو ل بتهلی سمارت سیتین اون ل مادرک 5G میامد آچون نگم میامد آچون اگر گلوتوش دنبنیو چاچی لامت تک امندیاس چلاتچو ادی سوالا یارلو یه موبایل تابیو چاچن فایبر تو ده تاور منلویم یان داندو تاور با فایبر دیگرانی نه یه تشهاله باندویزویم دمو اینترنت تک آمیمند تو هنو مالتنو کوالیتی می تشهالن دیون سراغچن سرتنا به بجت همه تو خلقت متو سوست مرتن اگر گلوت لی دنبنیو چاچن یه کارم نبتنو مالتنو کوالت متو سوستو یه مرتن اگر گلوتو چاچن وست اندم تو اسراس دستوچو آداب دیس ناتچو نزی آداب دیس مرتن اگر گلوتوچ بتهلیم لاینترپرایز تقوامت فلگو تاچو نمسرتی در رگه چگرو چاچو نیمی فتوم تودا داری یمی در گاچو و چیکو تابی هنو برکاتا اگر گلوتوچن و دگه بیا یک رب نبتنو اندزیم کنبر مرتن اگر گلوتوچ چاچن وست سامانه سواتون ماششه در رگ نباچو سیون یهم باعث نت یدم بنیو چاچنن فیدبک گبرمل سبموسد ماششه در گن دیگمی لگه بیا یک رب نبتنو مالتنو به بجت همه تو سبب مسنت اسمند بیلین بر گهی مانیت چلانال مالات نو یهم یک راچن آندم تو آند پرسنت مسکات چلانال هولا چمیتی تلکوم بیت سبوچ اون کندس سیالا چو اون کندس سیالن باونه تو زاری لای هنو یه نه ساکتنال بلو من نگر
ቀላል ነገር ይመስላል በጀት አመቱ ግን በርካታ ውጣውረዶች የነበሩበት በተካታ ፈታኝ ሁኔታ የነበሩበት ነው ይሄንን ሬቨኒው ጀነሬት ያደረግነው ደግሞ በውድድር ገበያ ሆነን እንደዚሁም ለደንበኞቻችን በጣም ርካሽ የሚባል በኋላ አብረን የምናየው ቅናሽ በማድረግም ጭምር ያሳካ ነው በመሆኑ ለኛ ለየት ያለ የላቀ አፈጻጸም ብለን ወስደናል ማለት ነው እቅዳችንን 101% በማሳካት የውጭ ምንዛሪ 164 ሚሊዮን ዩኤስዲ ጀነሬት በማድረግ የቅዳችንን 108% አሳክተናል ማለት ነው አጠቃላይ የኢቢዳ ሬታችን ወይም ገቢ ከታክስ በፊት ማለት ነው 51.2% ያሳካንበት ሲሆን ከባለፈው በጀት አመት አንጻር ሲታይ በ23.5% ጭማሪ ወይም እድገት የሚያሳይ ነው ማለት ነው። ከአጠቃላዩ ገበያችን ከ75.8 ቢሊዮን 43.7%ን የሚሸፍነው የድምጽ አገልግሎት ሲሆን 26.6% የሚሸፍነው የዳታና የኢንተርኔት እንደዚሁም የዓለም አቀፍ ፕሮዳክቶቻችን የውጭ ምንዛሪ ምናገኝባቸው 9% የሚሸፍኑ ሲሆን እንደዚሁም የዲቫይስ ቫስ ቫልዩ አድር ሰርቪስ የምንለው 6.9 የአጠቃላይ ሬቨኒያችን ከቨር ያደርጋሉ ማለት ነው። ሁላችሁም እንደምታስተውሱት 2018 ጁላይ ላይ ለመጀመሪያ ጊዜ ከ40-50% የሚሆን የታሪፍ አጀስትመንት ወይም ስላሽ በሚባል ደረጃ ታስተውስታላችሁ በጣም ሂስቶሪካል ነበር ካስተውሳችሁ ቅናሽ ያደረግንበት ነው በዛ ምክንያት ወደ 2019 ስንመጣ እድገቱ 102% እድገት ነበረው ትራፊኩ ማለት ነው ታምቆ የነበረ የደንበኛ ፍላጎት እንደነበረ የሚያሳይ ነው ማለት ነው በ102% ያደገበት ነው እንደዚሁም 2020 ላይ ምን አደረገን ነበር እንደ ኩባንያ በተለይ ለዴታና ኢንተርኔት ጋር ተያያዘ ካለ ካስተዋወሳችሁ አዲስ አበባ ላይ አድቫንስድ 4G አናውንስ ያደረግንበት ነበር በጣም ውስን ቦታዎች ላይ ነበር የ4G አገልግሎት የነበረን ነገር ግን 2020 ላይ ተካስተዋወሳችሁ አድቫንስድ 4G ላውንች ያደረግንበት ነው ማለት ነው ይሁንና ግን በተለያዩ የጸጥታ ችግሮች እንደምታስተውሱት አንዳንድ አመት ላይ ኢንተርኔት ሙሉ አመቱን ያልተጠቀምንባቸውም አሉ እንደዛም ሆኖ እድገቱ በጣም አስገራሚ ነው ማለት ነው የዴታና የኢንተርኔት ትራፊካችን እንደምታዩት ማለት ነው 21 ምን ነበር ወሳኝ ነገር ወይም ደግሞ ስትራቴጂክ አቺቭመንት ኩባንያችን ያከናወነው ካለን ወደ ክልሎች 4G ያስፋፋንበት ከአዲስ አበባ ውጪ 4G ያመጣንበት ነው 21 ማጠቃለያው አካባቢ ደግሞ 5G አዲስ አበባ ላይ ላውንች ያደረግንበት ነው ማለት ነው እንደዚሁም ቴሌብር የመጣበት ነው ማለት ነው ስለዚህ የዴታና ኢንተርኔት ትራፊኩ እንዲያድግ ምክንያት የሆኑ በርካታ ጉዳዮች አሉ በእያንዳንዱ አመት የራሱ ባህሪያት ነበሩ ብለን መውሰድ እንችላለን 22 አሁን ያጠናቀቅነው በጀት አመት ማለት ነው ወይም በእኛ 2015 ማለት ከአዲስ አበባ ውጪ አዳማ 5G ያስፋፋንበት እንደዚሁም የ4G ከቨሬጃችንን ቀደም ብዬ እንደገለጽኩላችሁ ከ20% ወደ 33% በማሳደጋችን ብቻ ደግሞ የራሱ የሆነ ቢግ ጃምፕ ያመጣበት ነው ይሁንና አንዳንድ ውስንነቶች እንደነበሩ ግን ሁላችሁም ታስተውሱት ማለት ነው እንደዚህ ያለ እንግዲህ ኩባንያችን ከ18 አሁን እስካጠናቀቀ ነው በጀት አመት ማለት ነው በካታ ኢኒሼቲቭዎችን ወስዶ ፕሮጀክቶችን ተግባራዊ አድርጎ የኦፕሬሽናልና የፕሮጀክት ስራዎችን ሰርተን የደንበኞቻችን ፍላጎት ለማርካት ባደረግነው ጥረት ማለት ነው ከ18 እንደው ለማየት ሻምፒዮኒንግ ግሮዝ ያልንበት ሬቨኒውን ብቻ ታሳቢ አድርገን አይደለም የደንበኞቻችንን ፍላጎት ከማርካት አንጻር ምን ሰርተን ነበር ምን ማሻሻያ አድርገን ነበር ምን አዳዲስ ምርትና አገልግሎት ቴክኖሎጂ ወደ ገበያ አቀርበን ነበር የሚለውንም ጉዞ ለመመልከት ስለቻልን ነው ማለት ነው ከ18 እስከ 22 ካያችሁት በጣም አስገራሚ ሁኔታ በ1216% ነው ምን ነው ያደገው የዴታ ትራፊክ ያደገው ማለት ነው በአማካኝ እንዳልኳችሁ እንግዲህ ስሙዝ የሆነ ጉዞ አልነበረንም በተለያዩ ምክንያቶች ማለት ነው ስለዚህ እያንዳንዱ አመት አፕል ቱ አፕል ካወዳደር እንዳንሳሳት ብዬ ነው አቨሬጅ አኑዋል ግሮዙ 90% ደግሞ የዴታ ትራፊክ በአምስቱ አመት ያደገበት ነው ማለት ነው ስለዚህ በዚህ ምክንያት ነው የሬቨኒዋችን ማደግ ለማለት ፈልጌ ነው
ድምጽ አገልግሎት ወይም ትራፊክ አንጻር ያየነው እንደሆነ እንደዚሁም የድምጽ አገልግሎት ላይ በርካታ ማሻሻያዎችን አገልግሎቶቹን ማስፋት ብቻ ሳይሆን ደንበኞች በተለያየ አማራጭ አገልግሎቱን እንዲያገኙ ያደረግንበት ነው። በዚህ ምክንያት ከ2018 እስከ 22 ባለው ወደ 126% ወይም በመቶ እድገት አሳይቷል ትራፊኩ ማለት ነው። ከባለፈው አመት አንጻር ካየነው ደግሞ በ34% እድገት ያሳየበት ነው ማለት ነው። በአማካኝ በየአመቱ የድምጽ ትራፊክ ደግሞ 22.7% ያደገበት ነው ማለት ነው። ይህ እንግዲህ የሚያመለክተው ምን ያህል ደንበኞቻችን የኢንተርኔትና የዴታ ፍላጎታቸው እያደገ መምጣቱን ያሳያል ከድምጽ አንጻር ያየነው እንደሆነ ማለት ነው። በሀገራችንም ደግሞ የአፕሊኬሽን ላይ ቤዝ ያደረጉ አገልግሎቶችን ለመስጠት ተቋማት አሰራራቸውን ስርዓታቸውን ዲጂታል ትራንስፎርሜሽን ውስጥ ተቀላቅለው በርካታ አገልግሎቶችን ለደንበኞችም ለማቅረብ የውስጥ አሰራራቸውንም ለማዘመን የወሰዱት እርምጃ ይህ ትራፊክ በዚህ መልክ እንዲያድግ አድርጓል ማለት ነው። ስለዚህ እኛም ያደረግናቸው ማስፋፊያዎች እያደገ የመጣውን በከፍተኛ ሁኔታ እያደገ የመጣውን የኢንተርኔትና የዴታ ፍላጎት ለማስተናገድ የሚችል መሰረተ ልማት በመዘርጋታችን አገልግሎት በማቅረባችን የስማርትፎን ፔኔትሬሽናችን በማሳደጋችን ጭምር የመጣ እድገት ነው ማለት ነው። ከአፎርደብሊቲ አንጻር ምርትና አገልግሎቶቻችን ለደንበኞቻችን በተመጣጣኝ ዋጋ እንዲቀርቡ በየጊዜው ያደረግነው ማሻሻያ ኩባንያችን ተወዳዳሪም እንዲሆን እንደዚሁም ደግሞ ደንበኞቻችን ምርትና አገልግሎቶቻችንን እንዲጠቀሙ ትልቅ እድል ፈጥሯል። ከአፎርደብሊቲ ወይም ምርትና አገልግሎታቸውን በተመጣጣኝ ዋጋ ለደንበኞቻቸው ከሚያቀርቡ የዓለም አቀፍ ካሉ የቴሌኮም ኦፕሬተሮች አንጻር ሲታይ ወደ 700 አሁን ላይ ማለት ነው 75 ገደማ የሚሆኑ ኦፕሬተሮች አሉን ባለም። ይሄን ሪፖርት ያወጣው ITU ነው፣ ኢንተርናሽናል ቴሌኮም ዩኒየን ነው። አፍሪካ ውስጥ ካሉ ኦፕሬተሮች 195 ኦፕሬተሮች the cheapest የመጀመሪያው ዝቅተኛ ወይም ርካሽ በርካሽ ዋጋ የድምጽ አገልግሎትን የሚሰጥ ኦፕሬተር ነው ብሎ ሪፖርቱ ላይ አስቀምጦታል ማለት ነው። ከአፍሪካ ካሉ ዓለም ካሉ ላይ ካሉ ደግሞ ከ700 በላይ ኦፕሬተሮች በአራተኛ ደረጃ በጣም በርካሽ የድምጽ አገልግሎት የሚያቀርብ ኦፕሬተር መሆኑን ሪፖርቱ ያሳያል። ይህን የምነግራችሁ የት ነን የሚለውን ውስጣችን ምናደርገው ማሻሻያ እንደ ሀገር ምናደርገው ጉዞ እንደተጠበቀ ሆኖ ሌሎችስ ምን እየሰሩ ነው ወዴት እየሄድን ነው የሚለውንም ለማየት እንዲረዳን ያህል ነው። ከዴታና ከኢንተርኔት አንጻር በፐርሜግ ሲወሰድ አሁንም የሪሰርች ICT አፍሪካ ባወጣው ሪፖርት ላይ the second cheapest operator መሆኑን ያሳያል ማለት ነው። ይህንን ስንል እንግዲህ ቀደም ብለን ያሳየኋችሁ ጀነሬት ያደረግነው የገቢ በዚህና በሌሎችም ምክንያት የተገኘ ነው ማለት ነው። ምርትና አገልግሎቶቻችንን የገቢ ምንጫችንን በማስፋታችን እንደዚሁም ደንበኞቻችን አገልግሎቱን ለመጠቀም የሚያስችላቸውን ደግሞ ተመጣጣኝ ዋጋ በማቅረባችን ነው ማለት ነው። በባለፈው አመት 8.9 ቢሊዮን ኔት ፕሮፊት ነበረ ጀነሬት ማድረግ የቻልነው። አሁን እንግዲህ ቢፎር ኦዲት ማለት ነው ይሄን እንድትረዱልኝ 18.78 ቢሊዮን ኔት ፕሮፊት ጀነሬት ለማድረግ ይችላል። ይህም ፕሮፊት ማርጅናችን 25% እንዲሆን ያስቻለ ሲሆን ከባለፈው በጀት አመት አንጻር ሲታይ ደግሞ ፕሮፊታችን በ109% አድጓል ማለት ነው። ስለዚህ አንደኛው ትልቁ ስኬት ብለን የምንወስደው በዚህ በጀት አመት አንዱ የወጪን በመቆጠባችንና ገቢያችንን በማሳደጋችን ምክንያት ኢቢዳ ሬታችንም እንደዚሁም ገቢያችን ከታክስ እና ከሌሎች ከዲፕሬሽን በፊት ማለት ነው ሬቱ 51.2% እንዲሆን አስችሏል ማለት ነው። በውድድር ገበያ ብዙ ጊዜ ይህንን ሬት ማስጠበቅ በጣም አስቸጋሪ ስለሆነ በጀት አመቱም ወደ ውድድር ገበያ የተቀላቀልንበት እንደመሆኑ የያዝነው ታርጌት ከዚህ በታች ነው የነበረው። ምክንያቱም በርካታ ማስፋፊያዎችን ስለምንሰራ ወጪያችን ስለሚጨምር ይህንን ኢቢዳ ሬት ለማምጣት አስቸጋሪ ይሆናል ብለን በመተይም በያችን ማለት ነው። ይሁንና ግን ለኮስት ሴቪንግ ያዝ ነው ወይም ዱቱ ሴቭ የምንለው ወጪ መቆጠብ ላይ የሰራነው ስራ ኢቢዳ ሬታችን በዚህ ልክ እንዲሆን ወይም በ135% ታርጌታችን እንድናሳካ ሆኗል ማለት ነው። ይህም አንደኛው የዚህ በጀት አመት እጅግ አመርቂ የምንለው አፈጻጸም ነው ማለት ነው። በበጀት አመቱ የተለያዩ ክፍያዎችን የፈጸምን ሲሆን በዋናነት ዳይሬክት እና ኢንዳይሬክት ታክስ የምንለው
አሁን ያጠናቀቀነውን በጀት ፕሮፊት ታክስ ሳይጨምር ማለት ነው 20.8 ቢሊዮን ለታክስ የከፈልን ሲሆን እንደዚህ 2.5 ቢሊዮን ለዲቪደንድ ክፍያ ፈጽመናል። ከዚህ ቀደም በቬንደር ፋይናንሲንግ ለተዘረጉ መሰረተ ልማቶቻችን 78.4 ሚሊዮን ዩኤስዲ ዶላር ክፍያ አድርገናል ማለት ነው። ይህም በብር 4.3 ቢሊዮን ለብድር ክፍያ ያደረግነው የሚዋልነው ነው ማለት ነው። ሻምፒዮኒንግ ግሮዝ ያለንበት ምክንያት እንግዲህ ኮንሲስተንሲ በጣም ከባድ ነው። አንድ ቀን፣ አንድ ሳምንት፣ አንድ ወር ላይ ነገሮችን ማሳካት አንድ ነገር ነው፣ ግን ለአምስት አመት በተከታታይ በድገት ማስቀጠል ግን አይ ቲንክ ሻምፒዮኒንግ ግሮዝ የሚለው በተለይ ከነባራዊ ሁኔታ አንጻር መሬት ላይ ካለው በሀገራችንም ሆነ በዓለም አቀፍ በኢንዱስትሪውን በድገት ለማስቀጠል እየገጠሙ ካሉ በርካታ ፈተናዎች አንጻር ስትናየው ሻምፒዮኒንግ ግሮዝ የሚለው አይ ቲንክ ሲያንስበት ይመስለኛል። ስለዚህ እንደምታዩት እንግዲህ አኑዋል ግሮዛችን በየአመቱ ያለው እድገታችን ምን ይመስላል ከገበያ አንጻር ብለን ያየነው እንደሆነ አሁን ያጠናቀቅነው በጀት ከባለፈው አመት አንጻር ሲታይ በ23.5 ያደገ ሲሆን ከዛ በፊትም እንደምታዩቸው በከፍተኛ እድገት ጉዞን ያስቀጠልንበት ነው እስካሁን ማለት ነው። በአማካኝ 17 በመቶ አሁንም እያደገ ያለበት ነው ማለት ነው። ይህ የሶስት አመት ስትራቴጂያችንም ይህንን የእድገት ጉዞ ለማስቀጠል ታልሞ የተዘጋጀ ነው ማለት ነው። ምንም እንኳን ገበያው ለውድድር የተከፈተ ቢሆንም ኩባንያችን ያለውን እምቅ ሀብትና እንደዚሁም የሰው ኃይል የአመራር የባለሙያዎች ብቃት እና እይታን ጨምሮ ተጠቅመን አሁንም በውድድር ገበያው የመሪነት ድርሻ ይዘን እንቀጥላለን ብለን እየሰራን ነው። እስከ ዛሬ የመጣንባቸው ጉዟችን አሁንም በስኬት እንድንቀጥል ለበለጠ ስራ የሚያነሳሳ ሆኖ ያገኘነው ነው። ሻምፒዮኒንግ ግሮዝ ስንል ቀደም ብዬ እንደጠቀስኩላችሁ እንግዲህ የአምስቱን አመት ስላሳየኋችሁ ከ2018 ጀምሮ ኩባንያችን አሁን 129 አመት ሆኖታል። ይህንን ደማቅ ታሪኩን እኛም እያደመቅን አዳዲስ ቴክኖሎጂውን እዚሁ ታሪኩ ላይ እየጨመርን ማለት ነው እንቀጥላለን። በዚህ በጀት አመት ብቻ እንግዲህ በርካታ አዳዲስ ነገሮች እነ ክላውድ ኮንታክት ሴንተር፣ ቴሌብር ሱፐር አፕ፣ ሌሎችም ጨምሮ እንደዚሁም 5G ላውንች የተደረገበት ነው። እንግዲህ በሚቀጥለው ስንገናኝ ደግሞ አብረን ታሪኩን እያደመቅ ነው እንቀጥላለን ማለት ነው። በዚህም በእጅጉ እንኮራለን። ሁላችሁም እንደምታውቁት ከአፍሪካ ቀደምት ኦፕሬተር ነው። ይሄንኑ አጠናክረን ለመቀጠል አዲሱን በጀት አመት ደግሞ በቅርቡ ይፋ ስለምናደርግላችሁ እንዳቀድን እኛም ታላቅ ሀገርና ህዝብ በማገልገላችን ኩራት እየተሰማን ውድ ደንበኞቻችንና የስራ አጋሮቻችን በዚህ በጀት አመት የላቀ ውጤት ወይም አፈጻጸም እንድናስመዘግብ አስተዋጽኦ ለነበራችሁ ሁሉ ምስጋናችን ይድረሳችሁ ስለያልኩኝ የሚዲያ አጋሮቻችን በድጋሚ ስላብሮነታችሁ አመሰግናለሁ። በተለያየ ሚዲያ የምትከታተሉን ውድ ደንበኞች፣ የስራ አጋሮቻችን እንደዚሁም ደግሞ ምርትና አገልግሎቶቻችን የምታከፋፍሉ ሌሎች ባለድርሻ አካላት ጨምሮ እናንተም ለነበራችሁ አስተዋጽኦ ምስጋናችን ይድረሳችሁ። እጅግ አድርጌ አመሰግናለሁ።